ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ለልጅ ላዋቂ ለምሳ በጣም ቆንጆና ተበልቶ የማይጠገብ ሩዝ በካሮትና ዘቢብ ከኪውከምበር ሰላጣ ጋር ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። ሩዙን ለመስራት የምጠቀመው 2 ኩባያ ሩዝ፣ ዘቢብ፣ ሽንኩርት፣ ነጭ ሽንኩርት፣ ካሮት፣ ዘይት፣ ጨው፣ ሄልና የተቀላቀለ ደረቅ ቅመም ናቸው። ሽንኩርቱንና ነጭ ሽንኩርቱን ድቅቅ አድርጌ ከትፌ አዘጋጅቻቸዋለሁ። ለሩዙ በቂ ነው ያልኩትን ዘይት አደርጋለሁ። ከትፌ አዘጋጀሁትን ነጭ ሽንኩርት አስገባና አቁላለዋለሁ። ስምንት ፍሬ ሄል አድርግና ከነጭ ሽንኩርቱ ጋር አብሬ አቁላለዋለሁ። ሄሉን እንደዚህ ከነጭ ሽንኩርት ጋር አብራችሁ ስታቁላሉት በጣም ልዩ ጣዕም ነው የሚኖረው ሩዙ። ነጭ ሽንኩርቱን አቁላልቻለሁ። ሽታው ራሱ በጣም ነው ደስ የሚለው። ከሄሉ ጋር አንድ ላይ ጥብስ ሲል በጣም ልዩ የሆነ ቴስት ነው ያለው። ሩዙንም በጣም ቆንጆ ነው የሚያደርግልን እንደዚህ ስንሰራው። ቀይ ሽንኩርቱን አስገባና አብሬ አቁላላቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሽንኩርቱን በደንብ አቁላልቼ ጨርሻለሁ። ካሮቱንም በዚህ መልኩ ፈቅፍቅ ያዘጋጀቻለሁ። ካሮቱን አስገባና ከሽንኩርቱ ጋር ብሬ በደንብ አቁላላቸዋለሁ። ካሮቱን ከሽንኩርቱ ጋር ጥብስ አድርጌ አቁላልቻለሁ። 2 ኩባያ ሩዝ አጥቤ አዘጋጅቻለሁ። ሩዙን አስገባና ምንም ውሃ ሳላደርግ ከቁሌቱ ጋር በደንብ አቁላለዋለሁ። ጨውና ደረቅ የተቀላቀለ ቅመም አስገባለሁ። እናንተ ስትሰሩ ቅመሙን የምረጣችሁትን ወይም ምርጫችሁ የሆነውን ቅመም አስገብታችሁ ስሩት። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሩዙን ለ5 ደቂቃ ጥብስ አድርጌ አቁላልቻለሁ። ውሃ ከልሳለሁ። ለ2 ኩባያ ሩዝ 1 ከግማሽ ኩባያ ለብ ያለ ውሃን ከለስኩት። ከላይ ዘቢቡን ነስነስ አድርጌ አስቀምጥና ክዳኑን ከድኜ እሳቱን ቀንስ አድርጌ ለ10 ደቂቃ ስቲም ሆኖ እንዲበስል አደርጋለሁ። ሩዙ ቆንጆ ሆኖ በስሏል። በጣም ቆንጆ ነው። ለልጅ ላዋቂ ምርጥ ነው። ሞክሩት። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ለማባያ የሚሆን ቀላል የኪውከምበር ሰላጣ ሰራለሁ። 1 ኩባያ ቼሪ ቲማቲም አጥቤ ሳህን ውስጥ አድርጌያለሁ። 1 መካከለኛ ሳይዝ ያለው ኪውከምበር እና 2 አይነት ቃሪያ ከትፌ ጎርጓዳ ሳህን ውስጥ አድርግና አቀላቅላቸዋለሁ።
ትንሽ የወይራ ዘይት ብላክ পেপার እና ጨው አስገብቼ በደንብ አዋህዳቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሁለት አነስ ያሉ አቮካዶችን አስገባና አዋህጄ ከሩዙ ጋር ለምሳ አቀርባለሁ። በጣም ቆንጆና ጤናማ በልታችሁ ማጠግቡት የመሳሰራር ነው። ሰርታችሁ ሞክሩት። ለልጅ ላዋቂ ለሁሉም ይሆናል። ምርጥ ነው፣ ሞክሩት፣ ተወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።